باسم أب وولد ومنفس قدوس أحد أملاك آمين. مزمور داويد مئراف أسران حمشتن إغزابهر كمر حكان كحلو كان زقدر صلوت وإغزابهر نفسينا بخال إلى اللخو وأملاخي أباها توكل النخو أي تحفرني فلاتي بأخا دس هاي برلوم نأخذ بيكتو أيك حفرون إتهم بزي مهنازة المقناك حفر يوم وكذابهير قرناتات كافلت أني مجدتات كامهار أني نسخة أملاخ مرحانة إخامو بحق خام رحنن أستمهرنن كل ما عالت تسبيك قال له وكذابهير محرت كان سهل خان كابز العالم ينمو ذكرن وكذابهير نحاتيات نسنتين أبساين أي تذكره كم لوهات كاس لسهل خايلكا ذكرني إغزابهير سنين قنعن إيو سلذي نحطآن مجدو كمهروم إيو نتحتات بفردي كمرحوم نتحتات ون مجدو خستمهروم إيو نتوم كيدانون مسكراتون زحلوسي من قدتات إغزابهير كلا تنسهل حقن إيو وإغزابهير بدلي عبي إمو سلسم كايل كاي يغرب للي إغزابهير زفرهو سب من إيو نعقو تتاز حريا من قدخ مهرؤيو نفسو بدحان كتنبر درقو نمدري كورسايو مستر اكزابير سي نتم زفرهويو نسوين كيلانو خفلت قوميو نقاري كام مربب كوصان يمو عينتي كل جزي ناب اكزابيرين انا بيني شبقرني امو ناباي كل حبل دنقس قليون چنكت لبي عزيزو كاب سبباي او تساني نمكراين چنكين رأمو نخل حاجاتي هدق اللي ጸላእተይ በዚሖም እዮም እሞ ረአዮም ግፍዐኛ ጽልኢ ይጸልኡኒ ኣለዉ ንነፍሰይ ሓለዋ ኣድሕነኒ እውን ኣባኻ ወከል ኣለኹ እሞ ኣይትሕፍረኒ ብኣኻ ተስፋ ገይረ ኣለኹ እሞ ንጽህናን ቅንዕናን ይሃልወኒ ወኣምላኽ ንእስራኤል ካብ ኩሉ ጸበበቑ ኣነግፉ ቅዱስን ህያውን ዘለኣለማውን ዝኾንካ ኣምላኽና ነመስግነካ ነባርኸካ ንቅድሰካ ኣለና እግዚኣብሔር ኣምላኽ ንስኻ ስለ ዝፈተኻ ليتنا حلفكا نابزا حد اسمع التي أساقاقر كان أخمو تمسكن كسابير أملاخ جد ما نهو غلتان سلستن بسمي مستقابو بتبل ورد ما مستسمام عم أخلكم الله زبال كاقويتا أما أخلنا ترخيب كاقويتا كال كاخت مهرنا كسابير أملاخ نسخا خد زارب نحنا دما تسني لنا خمسمع أمورنا خد كفت قويتا لمنكا كسابير أملاكي بغالكا እግዚአብሔር አምላክ ይክትበጽሐና ልብ ኩላትና ክትንክፍ ጎይታ ልምነካ ንዓይ ንድኹም ባርኻ ድማ እግዚአብሔር ኣምላኸይ ከናፍረይ ክትቅብእ ከምቲ ብጉጤት ሓዊ ጌርካ ንኢሳያስ ከናፍሩ ዝቐብአኻ እሞ ካብ ሓጢአቱ ኣንፂኻ ዝለኣኽካዮ ጎይታ ንዓይ ድማ እግዚአብሔር ኣምላኸይ ብሓዊ መንፈስ ቅዱስ ከናፍረይ ክትንክ እሞ እግዚአብሔር ኣምላኽ ኣነ ዝብሎ ቃል ዘይኮነስ ንስኻ ትብሎ ክሕልፍ ጎይታ እግዚአብሔር ኣምላኽ ክረድኣኒ እውን ይልምነካ ኣለኹ نتم لذي قال لسمعو نسمع خلنا دماء كزابير أملاخ لبنا خفيتنا نتقال كاخن تقهال لخم تنسخا نقال كا تقهال لك بيتا كزابير احنا ونقال كا تقهنا هي ود كنركب كنحاوي كزابير أملاكي لبنا كتنكف نلمنا كالنا كزابير أملاكي السمام عنا خنج أبدو كزابير أملاخ نايم انفس أذانا هنكفت لبنا خفيتنا كزابير أملاكي كنسمع كالما كزابير أملاكي بتسامعنا هكال دماء ጎይታ ህይወትና ክልወጥ እግዚአብሔር ኣምላኽ ሳ ክትረድኣና ንልምን ኣለና ብስም ሓደ ፍቅሮ ወድኻ ጎይታናን ኣምላኽናን መድሓኒናን ኢየሱስ ክርስቶስ ናዝራዊ ስም ኣሜን ኣሜን ኣሜን። ሰማያት ትነብር ኣቦና ስምካ ይቀደስ መንግስትኻ ትምፃእ ፍቓድካ ከምቲ ኣብ ሰማይ ከምኡ ድማ ምድሪ ይኹን ናይ ዕለትን ጌራና ሎም ይሃበና ሕና ዝበደሉና በደሎም ከም ዝሓደግናሎም በደልናን ኣበሳናን ሕደገልና ካብ ኩሉ ክፉእ ዘበለ ነገር ኣድነና በራ ፈተና ኣይትእትወና ከመይ መንግስትን ሓይልን ክብርን ምስጋናን ንዘለኣለም ናትካ እዩ ሞ ኣሜን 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 ኣሜን። ሽ ብድጋሚ ከመይ ሓዲርኩም ከመይ ቀኒኹም ስድራ እግዚኣብሔር ኣምላኽ እንሆ እግዚኣብሔር ስለዝፈትወና ኣባና ዘለዎ ፍቕሪ እውን ስለዝዓበየ ከምዚ ጌርና ንግሆ ተሲኢና ካብ ድቃስና ተበራቢርና ብቓል እግዚኣብሔር ክንዛረብ ናብ እግዚኣብሔር ክነንቃዕርር ስሙ ክንፅውዕ ብስሙ ክንእክብ እግዚኣብሔር ፈቂዱ ኣሎ እሞ ክብሪ ንስሙ ይኹን። እግዚኣብሔር ኣምላኽ ሕብረትና ጉባኤና
كله شيء بارخ تغير أملاس تمسكني يخون الشيء مباري لو من جهو نزار بلو دما كابتوي بتخطط اللي نكتاتلو زلنا قال زابير كابوينا كنكتسل زابير مسكن إذن المهارة اللي زلنا إتداوي اللي زلو زمسلو كي يودق يتنقق زبل قال كابتي ملغتها وريا قدس باولوس نسب قرنطوس صحاف ملغتي قدامي قرنطوس عسرت عسرت خلت زلو بموسالينا نزار بزلنا إتداوي اللي زلو زمسلو كي يودق يتنقق إتحاتيات زقبر زي مسلو أب حتياتي لله هلو يتنقق إتي بتركي زمالس زلو زمسلو جنكا برس إن زمالس كهلو يتنقق زبل ملكتاوي متنقق تا قال إينا نمهار زلنا نزق قال زي بمستوعى لبنا خفيتنا كنمهارو إغزابير أملاح يدقسنا أب حلفة ملكتات دوم ببال بزبل أبتي منفس أوفري ويت فرم منفس يلو زقلت حساباتنا هرينا نيرنا فرم منفس فرتي تحتمنا لو منفس كدوس كنفر تذكيلنا دو مبالنا طرطري كم زخون رينا نيرنا قويتاون تايلنا قويتاي قويتاي زبلن كله من قصة أملاه زعبتي كونن يبلنا تايدا فقالتي أب سماي زلو أبوي زقبر فقالتي أب سماي زلو أبوي زقبر قنا نسي وراس من قصة أملاه زخوون يبلنا كبر نسومي يخون فقالتي أب سماي زلو أبوي زقبر قنا نسو وراس من قصة أملاه يخوون لنا مو نحن أخي فقالك زي أبهير دون قبر لنا فقالتي أب سماي زلو أبونا دون قبر لنا فقالنا سماي أبونا نمفلات دما منفسه ومردأتنا كعبي يقبع منفسه ومردأتها أنا خذ عبد دما قالك زي أبهير كل حزار لك في أطوار أملاح تبهيلو تقلق زلو قالك زي أبهير كن حز يقبع أنا قال أملاح انت رحيسك منفسه ومردأتها ون كم زي عبي منفسه ومردأتها أنا حرد عبي دما فقال أملاح نمفلات تتجه مالتيو سيدي فقط أملاح نحر دعا فلتنا لما إذا من فساوي فري كنفري أي كنشجرين إنا مالتي زابير أملاح استمسكن يخون نربات كابتي بزح وحج بوحدو تي من فساوي فري زي بحال أبقلاتيات لقليك سزلو فقري حاقوس إركي أعلي لوحات حيا ونت إمنت هدعات أهل النمبال كم إذا مثلا كنفري كم زقب أن إنا غيسنا نيرنا كبرنا أملاح يخون قويتان تايلو نتق علي سميع زقبرو قالي سميع زقبرو بيتو أبكو حسر تسبعي تباهي للو قالك زابير سميعنا انت حرد أنا تقبرو لنا خينا إتا من فساو بيتنا أبكو حي نهان تقال لنا مالاتيو أبتي كوحي تخوحي من الوات قويتان يسو كريستوس مخانو قليتنا نيرنا هنا قالي سميع زقبرو بيتو أب كوحي سر تسبعي قالي سميع زي قبرو قنا اتي بيتو أب حس آز سر تسبعي اتي بيتو بحس آز سر تسبعي دماني نفاس متسق وحج متسق معبلاتي متسق شعو يودق مالتي اتي بيتتي يودق أوراد أو دما أزيز خفا خمز خوون تماهيرنا نيرنا كاب كمزي سنحر لك زعبير أملاحي دكفنا سلزي خلاتنا حدا خنا استوعب عزق بأن أنا قرت الأهليو أبقو عزق نازل لنا أبقو عزق مهنات من فساو بيت أبقو عزق مهنات من فساو بيت خمزة لنا تردينا اتن هانس قو بيت مسرتون انتين أب من تين مخانو كل جذي رأسنا خمفتشن كان استفل يقب بأن سلذي دم هاري قدس بالس اتدوي لزلو زمسلو كي ودق يتنقق زلنا قويتان تا يزلنا تي يوهانس عسرت حمشتي نباري فرق تفريو نزي اي انا زمدب كومي زلنا سلزي فرنا فر منفس كخوون اتزي فرنا دما نباري كخوون
ነዚ ዝተመደብና ምዃንና እግዚኣብሔር ኣምላኽ ብቓሉ ነጊርና ኣሎ። ንሓድሕድኩም እውን ክትፈቐሩ ነዚ ድማ እዝዘኩም ኣለኹ ኢሉና ንሓድሕድና ዘይንፈቐር እንተ ደኣ ኮይንና ንእግዚኣብሔር ተስመርና ኮይኑ ክስማዓና የብሉን። ብዝኾነ ይኹን መለክዒ ኣብ ነንሕድሕድና ፍቕሪ ክህልወና እዚ ትእዛዝ እግዚኣብሔር ምዃኑ ጎይታ ብግልፂ ነጊሩና እዩ። እቲ ንዓይ ዘፍቅረኒ ትእዛዛተይ ይሕሉ ይብለና። እቲ ዘፍቅረኒ ትእዛዘይ ይሕሉ። ንእግዚኣብሔር ንፍቅር ተደኣ ኮይና ትእዛዛቱ ክንሕሊ ብግዲ እዩ። ክብሪ ንኣምላኽ ይኹን። ስለዚ ምስጢር ደው ምባልን ምውድቓን ምባር እንታይ ኢና ንምሃር ዘለና? ቀጥታዊ ምትእስሳር ምስ ምግባርን ዘይምግባርን፣ ትእዛዝ ኣምላኽ ምስ ምሕላውን ዘይምሕላውን ዝተኣሳሰር ኮይኑ ኢና ንረኽቦ። ሰማዕኻዮ ቃል ኣምላኽ ዘንበብካዮ ወይ ዝተረዳእኸዮ ትእዛዝ ኣምላኽ እንዳፈለጥካ ዘይትገብሮ እንተ ደኣ ሃሊኻ ኮንካ ኣብ ምውዳቕ ከም ዘለካ ክትፈልጥ ትኽእል ማለት እዩ። ስለዚ ነቲ ንሰምዖ ቃል ነቲ ንሰምዖ ትእዛዝ ኣምላኽ ሰሚዕና ንምትግባሩ ትጉሃት ክንከውን ከም ዝግባአና ቃል እግዚኣብሄር ይነግረና። ኩልና መዓልታዊ ቃል ኣምላኽ ንሰምዕ ንምሃር ኣለና። ነዚ ንሰምዖ ዘለና ቃል ሂወትና ክንፍትሸሉ ኣብ ሓጢኣት ወዲቕና ከይንህሉ እግዚኣብሄር ዘይሰምረሉ ንእግዚኣብሄር ዘይክብር ነገራት ኣብ ሂወትና ከይህሉ ኩሉ ግዜ ቃል እግዚኣብሄር ብዝሰማዕናዮ መጠን ርእስና ክንፍትሽ ከም ዝግባአና ይምህርና። ክብሪ ንእግዚኣብሔር ኣምላኽ ይኹን። ስለዚ እቲ ደው ኢሉ ዘሎ ዝመስሎ ከይወድቕ ይጠንቀቕ ይብለና። ናይ ብሓቂ እግዚኣብሔር ኣምላኽ ስለ ዝፈትወና ቃል ኣምላኽ ንግሆ ንግሆ ንምሃር ኣለና። ምናልባት ኣብ ሰሙን እዚ ሶኒ ሓውና ዲያቆን ክፍለ፣ ሶሉስ እውን ከምኡ ዲያቆን ክፍለ፣ ሮቡዕ ብሓውና ሰለሙን፣ ትማል እውን ብሓውና ዲያቆን ኣሮን ቃል እግዚኣብሔር ተማሂርና። ነዚ ዝተምሃርናዮ ትምህርቲ ሕጂ ኣብ ምንታይ ኮን ኣንቢርናዮ ንህሉ? ርእስና ፈቲሽና ኣሎ ዶ? ብኡ ድሕሪ እቲ ትምህርቲ ዝተምሃርናሉ ሰዓት ሓሲብና ዶ ንኸውን? እዚ ነሱ ክፍና ክንምልሶ ዝግባአና ሕቶ እዩ። ሓውና ዲያቆን ክፍለ ትንቢታት ብሉይ ኪዳን ኣፈፃፅምኡን ፍጻሜታትን ከመይ ከም ዝመስል፣ ናይ ተስፋ ቃል ወረስቲ መንግስቲ ኣምላኽ ምኳንና ካብ ዘርኢ ኣብርሃም እኳ ዘይክነስና ግን ወረስቲ መንግስቲ ኣምላኽ ምዃንና ብጎይታ ብኢየሱስ ክርስቶስ ጌርና ኣብቲ ናይ ሰሙን ትምህርቱ ምሂሩና ነይሩ። ነዚ መረዳእታ እዚ ከመይ ጌርና ኣብ ልብና ሒዝና ኣለና? ወይስ ስዑ ሸሚዕናዮ ምስ እዛና ተጋጩ ኣብኒና ኣጥፊእናዮ ኣለና? እዚ ክንፍትሾ ይግባአና። ከምኡ ውን ኣብቲ ናይ ሰሉስ ትምህርቱ ትምህርቲ ኣቦታት ኢሉ ካብ ቅዱስ ዮሃንስ ዝተምሃረ ፖሊካር፣ ካብ ፖሊካር ድ ሄሬኔዎስ ዝበሃል ቅዱስ ኣቦ ዝበሎ ቃል እንዳበለ እግዚኣብሔር ኣምላኽ ንቓሉ ከም ዝተግህ ንቓሉ ኣዝዩ ከም ዝግደሰሉ ሓውና ምሂሩና ነይሩ እሞ ኣብ ኣሕጂ ሓንቲ ምናልባት ዝተንከፈትኒ ቃል ኣምላኽ ክንሰምዕ ከለና ሲ እንዳሓለፍኪ እየ ሰሚዐዮ እንዳሰራሕኩ ከምዚ እናበልኪ እየ ሰሚዐዮ ኢልና ምናልባት ከም ተራ ጌርና ከም ትርፊ ጌርና ንሪኦ ከይንህሊ ምሂሩና ነይሩ። በዚ ነገር እዚ ንሕና ድማ ግዜ ዓዲግና ቃል እግዚኣብሔር ክንሰምዕ ከለናስ በዚ ቃል እዚ ሂወት ክንርክብ ኢልና ኣእምሩና ከፊትና ልብና ኣለስሊስና ካብ ኩሉ ክርብሸናን ዲስትራክት ክገብረና ዝፍትን ነገራት ተሓሊና ብዝተኻእለ መጠን ግዜ ዓዲግና ቃል እግዚኣብሔር ክንሰምዕ ይግባእ። እቲ ምንታይ እዚ ቃል እግዚኣብሔር እዚ ሂወት ዝህብ ቃል እዩ። ርእስና ፈትሽና ናብ ኣምላኽ ዘቕርበና እንሕፀበሉ እንፀርየሉ ቃል ምዃኑ ተረዲእና ንቓል እግዚኣብሔር ናይ ባሓቂ ትጉሃት ክንከውን ከም ዝግባአና ምሂሩና ነይሩ እሞ ነዚ ነገር እዚ እውን ክነስተበለሉ ክነፅንዖ ናይ ባሓቂ ክንርድኦ እግዚኣብሔር ይደልየና። ክብርን ኣምላኽ ይኹን። ሓውና ሰሎሞን እውን ካብኡ ፍሉይ ብዘይ ዝበለ መንገዲ ወዲ ሰብ ንጥፉኣት ክደሊ ከም ዝመፀ ንሕና ደቂ ፀልማት ጥፉኣት ውሉድ ዲያብሎ ዝነበርና ጎይታ የሱስ ክርስቶስ መፂ ግን ደልዩ ከም ዝረኸበና እሞ ነፍሲ ወከፍና ነዚ ነገር እዚ ንድሕር ደኣ ንርዳእ ኮይንና ከመይ ጌርና ንቃን ኣለና በዚ ብክርስቶስ ዝረኸብናይ ሂወት ብከመይ ንነብሩ ኣለና ርእስና ክንፍትሽ ይግባአና። ኣብቲ መጓሴ እንተ ደኣ ህሊና ሕያዋይ ጓሳ ኣብ ሰማያት ሓላዊ ነፍሳትና ከም ዘለና ኣብዚ መጓሴ እዚ እንተ ደኣ ህሊና ርእስና ክንፍትሽ ይግባአና። ጉስነት ጎይታ ሓዲግና ኣብ ካልእ ማለ ኣላጊስና ከይንህሉ
እንዳበለ እውን ሓውና ምሂሩና ነይሩ ነዚ ነገር እዚ እውን ናይ ብሓቂ ክነስተብለሉ ሽዑ ሰሚዕና እየ ወይ ጥዑም ኢልና ክንሓልፎ ዘይኮነ ርእስና ፈቲሽና ብቓሉ መርሚርና ሂወትና ደው ምባልናን ውዳቕናን ክንፍትሽ ከም ዝግባአና ይምሂርና ነይሩ እሞ እግዚኣብሔር ኣምላኽ ስለ ኩሉ ሰናይ ነገራት ዝተመስገነ ይኹን እሞ ነዚ ነገር እዚ ክነስተብለሉ መታኒ ኢለ እየ ዝጠቐሶ ዘለኹ ሓውና ዲያቆን ኣሮን እውን ከምኡ ብዛዕባ እቲ ዝዓበየ ምስጢር ትንሳኤ ሙታን ምሂሩና ዓበ ተስፋ ከም ዘለና ካብዚ ተስፋ እዚ ድማ ከይንመልቕ ደው ኢልና ዘለና እናመሰለና ከይንወድቕ ብፅድቂ ዲና ንመላለስ ዘለና ብረሲእነት ሂወትና ክንፍትሽ ይግባአና። ምናልባት ሓውና ዝተፈላለዩ ዓይነት ሞት ከም ዘሎ ምሂርና ነይሩ፣ ስነ ምግባራዊ ሞት፣ መንፈሳዊ ሞት፣ ብሓጢአት ሞት፣ ዘለኣለማዊ ሞት ዝበሃል ዝተፈላለየ ክፋል ናይ ኣሚን ሞት ዓይነታት ሞት ከም ዘሎ ሓውና ምሂሩና ነይሩ እሞ ሕጂ ንሕና ድማ በዚ ነገር ርእስና ክንፍትሾ ኣብ ስነ ምግባራዊ ሞት ደየ ዘለኹ፣ ኣብ መንፈሳዊ ሞት ደየ ዘለኹ፣ ብሓጢአት ደየ ሞይተ ዘለኹ፣ ኣብ ሓጢአት ደየ ተደለየ ዘለኹ ኢልና ርእስና ክንፍትሽ ከምኡ እንድሕር ዳኣ ፈትሽና ድማ ንንስሓ ተጊህና ናይ ንስሓ ሂወት ክህልወና ይግባእ። እቲ ምንታይ ዘለኣለማዊ ሞት ምስ መፀ ጠቕላላ ኣብኡ ከድካ ድሕሪ ሞት ንስሓ የለን። ከይመትና ከለና ግን ኣብዛ ምድሪ ከለና ሜትና ከይንህሉ ሂወትና ክንፍትሽ ብንስሓ ክንፀሪ በቲ ዝተማሃርናዮ ሂወትና ፈትሽና ብንስሓ ልብና ፃዕዲና ምምፃእ ጎይታ እነቀላጥፍ እሙናት ባሮት ኮይንና ክንፀንሕ እዩ ዝግባአና እሞ ብደም ክርስቶስ ተሓፂብና ፀሪና ክንፀንሕ እግዚኣብሔር ኣምላኽ ይደግፈና። ክብርን ኣምላኽ ይኹን። ሕጂ እውን ካብኡ ዘይተፈለየ ደው ኢልና ዝመስለና ከይንወድቕ እንዳበልና ድማ ንመሃሃር ኣለና እሞ ነዚ ነገራት እዚ ክነስተፍለሉ ርእስና ክንፍትሽ እግዚኣብሔር ይደግፈና። ክብርን ኣምላኽ ይኹን። እምበኣር ናብቲ ትምህርትና ክንምለስ እቲ ኣብቲ ዝሓለፈ መራሒ ቤተ ክርስቲያን ኤፌሶን እንታይ ከም ዝመስል ሂወት ከም ዝነበሮ እሞ ጎይታ ከዓ እንታይ ከም ዝበሎ ርኢና ነርና። ጎይታ ዘደንቕ ኣዝዩ ዘገርም ሂወት ዘለዎ ኣገልጋሊ ከም ዝነበረ ይገልፀ እዩ። እዚ ኣገልጋሊ እዚ ኩሉ ተወራሲ ባህርያት ናይ እግዚኣብሔር ተኻፊሉን ተማቒሉን ምዃኑ ርኢና። እንተኾነ ግና ሓንቲ ሳ ድማ እንታይ እያ ፍቕሪ ፍቕሪ ስለ ዝብለለ ግና ወዲቃ ኢኻ ኢሉ ብግልፂ ክነግሮ ከሎ ኢና ንምልከት። ኩሉ ነገራት ነይርዎ ግን ከዓ እንታይ ጎዲልዎ ሓንቲ ሳ ድማ ፍቕሪ ፍቕሪ ስለ ዝጎደሎ ድማ እንታይ ኮይኑ ወዲቃ ኣለኻ ኢሉ ጎይታ ክነግሮ ከሎ እዩ ንርኢ። ካብዚ እንታይ ኢና ንርዳእ? ጎይታ ብዝኾነ ይኹን ነገር እግዚኣብሔር ኣምላኽ ብዝኾነ ይኹን ነገር ጎደሎ ዝበሃል ከም ዘይደሊ ብኩሉ ምሉኣት ፍፁማት ክንከውን ከም ዝደለየና ናብ ፍፅምና ገፅና ክንጓዓዝ ከም ዝደለየና እግዚኣብሔር ኣምላኽ ብቓሉ ይነግረና እዩ። ስለዚ ናይ ደው ምባል መሰረታዊ ረቑሒ ድማ ፍቕሪ ፍቕሪ ስለ ዝኾነት እዩ እምበኣር ብዘይምውልዋል ወዲቑ ምህላው ነዚ መራሒ ናይ ኤፌሶን ብግልፂ ክነግሮ ከሎ እነስተብል። ከምቲ ፈሳስን ሃብታምን ዘድልየኒ የብለይን ዝበለ ናይ ሎዶቅያ መራሒ እውን ኮይንና ከይንርከብ እዝለኒ እቲ ለኒ ኢልና እንምካሕ ከይንኸውን ኣነ ትዕግስቲ ኣሎኒ ትሕትና ኣሎኒ ይልግስ ይምፅውት ቤት እግዚኣብሔር ይመላለስ ይፀውም ይፅልይ ኣለኹ ኢልና መውደቂ ነገራት ከይህልወና ርእስና ክንፍትሽ ከም ዝግባአና ተማሂርና። ክብርን ኣምላኽ ይኹን። ዘማራይ እንታይ ኢሉ እዩ ጸልዩ ኣብ መዝሙር 19 ፍቕዲ 12 ካብ ዝተሰወረኒ ሓጢኣት ኣንጽሃኒ ንጌጋታቱ ዝፈልጥ መን እዩ ካብ እተሰወረኒ ኣንጽሃኒ ይብል ዘማራይ። ዝተሰወረና ሓጢኣት ከይህሉ ኣብ ውሽጥና ሓጢኣት እንዳሃለወ ብጽድቂ ንመላለስ ኮይኑ ከይስማዓና ነዚ ጸሎት እዚ እውን ክንተጋህሉ ክንጽልየሉ ይግባአና። እግዚኣብሔር ኣምላኽ ንጌጋታታቱ ዝፈልጥ ማንም የለን እሞ ካብ ዝተሰወረኒ ሓጢኣት ኣንጻሃኒ ኢልና ትምክሕቲ ገዛእ ርእስና ከይህልወና በዚ ርእስና ክንፍትሽ እግዚኣብሔር ይደለየና። ክብርን ኣምላኽ ይኹን። ሐዋርያ ቅዱስ ጳውሎስ እውን ኣብ ንሰብሮም የመልእኽቱ ኣብ ዝፀሓፎ ምዕራፍ 7 ካብ ፍቕድ 14 ኣቢልና ክነንብብ
ኣብ ውሽጢ ሂወት ሰብ ዘሎ ቃልሲ ኢሉ ገሊፅዎ ኣሎ። ነቲ እቲ ጸልኦ እገብሮ ኣለኹ እምበሪ ነቲ ዝደልዮ ኣይኮንኩን ዝገብሮ ዘለኹ እሞ እቲ ዝገብሮ ኣይፈልጦን እየ። ሕጊ መንፈሳዊ ምዃኑ ንፈልጥ ኢና። ኣነ ግና ትሕቲ ሓጢኣት እተሸጥኩ ስጋዊ እየ። ነቲ ዝገብሮ ኣይፈልጦን እየ። ሕጊ መንፈሳዊ ምዃኑ ንፈልጥ ኢና። ኣነ ግና ትሕቲ ሓጢኣት እተሸጥኩ ስጋዊ እየ። ነቲ ኣነ ዝደልዩ ካብ ዘይገብሮ ግና እቲ ሕጊ ሰናይ ምዃኑ እሰምር ኣለኹ። ስለዚ እቲ ኣባይ ሓዲሩ ዘሎ ሓጢኣት እዩ እምበር ኣነ ኣይኮንኩን ዝገብሮ ዘለኹ። ፍቓድሲ ኣለኒ ምግባር ሰናይ ግና ስኢነ ኣለኹ እሞ ነቲ ዘይደልዮ እከይ እገብሮ ኣለኹ እምበር ነቲ ዝደልዮ ሰናይ ኣይኮንኩን ዝገብሮ ዘለኹ። ስለዚ ኣባይ ማለት ኣብ ስጋይ ሰናይ ከምዘየልቦ እፈልጥ ኣለኹ። ክብርና ኣምላኽ ይኹን። ኣብዚ እንታይ እዩ ዝብለና ዘሎ ሃዋርያ ቅዱስ ጳውሎስ? ፍቓድሲ ኣለኒ ምግባር ሰናይ ግና ስኢነዮ ኣለኹ ይብል። ፍቓድ እግዚኣብሔር እንዳፈለጥኩ ግና ምግባር ተሰናይ ስኢነዮ ኣለኹ። ነቲ ዘይደልዮ እከይ እገብሮ ኣለኹ እምበር ነቲ ዝደልዮ ሰናይ ኮንኩን ዝገብሮ ዘለኹ። ስለዚ ኣባይ ማለት ኣብ ስጋይ ሰናይ ከምዘየልዎ እፈልጥ ኣለኹ ኢሉ ነፍሱ ዝሳቀ ብውሽጡ ብሙሉእ ብሙሉእ ዘይድሓነ ሰብነት ከም ዘለዎ በዚ ነገር ከረጋግፅ ከሎ ኢና ንርኢ። ነዚ ከዓ ናብ ንስሓ ንክትመፅእ ድግፈካ ብኩሉ ኣነ ፈሳስን ሃብታምን እዩ ዝብል ኣተሓሳስባት ኣሊካ ግን ናብ ንስሓ ገፅካ ክትመፅእ እውን ስለዘይትኽእል ብኩሉ ግዜ ክንሓጢ ክንኽእል ኩሎም ሓጢን ክብሮ ኣምላኽ ሲኢኖም ዝብል ቃል ኣለና። ሓጢኣት ከም ንገብር ፈሊጥና ግን ከዓ ነቲ ሓጢኣትና መዓልታዊ በቲ ንሰምዖ ቃል ክንሓፅቦ ክንፀሪ ይግባአና። ክብርን ኣምላኽ ይኹን። ትሕት ኢሉ እንታይ እዩ ዝብል? ይዋእ ኣነ ምጉዱር ሰብ ካብዚ ናይ ሞት ስጋስ መንኮን ከድሕነኒ ይብል። ናይ ብሓቂ እቲ ክገብሮ ዝደሊ ይፈልጦ ዝን ክገብሮ ከዓ ዘይክእል ስግኡ ደፊእዎ ብስጋዊ ነገራት ዝድፋእ ከም ዝነበረ እዩ ሃዋርያ ቅዱስ ጳውሎስ ነግረና እሞ ካብ ከምዚ ኣመሰለ ሓጢኣት ከይንወድቕ ኩሉ ግዜ ሂወትና ክንፍትሽ ይግባአና። ካብ ዝኾነ ይኹን ባህርያት እግዚኣብሔር ክንለብሶ ወይ ክንኮኖ ዝግባአና ባህርያት እግዚኣብሔር ከይንጎድል ወዲቕና ከይንህሉ ርእስና ክንፍትሽ ይግባእ። ክብርና ኣምላኽ ይኹን። ጎይታ እውን ኣብቲ እንታይ ፅሒፍልና ኣሎ ማቴዎስ 10:22 ከምኡውን ሉቃስ 21:19 ኣብ ማቴዎስ 24:13 እንታይ ዝብል ቃል ሂብና ኣሎ? እቲ ክሳዕ መወዳእታ ዝዕገስ ግና ክድሕን እዩ፣ ንነፍስኹም ብትዕግስትኹም ክተጥሪዋ ኢኹም ኢሉና ኣሎ። እቲ ክሳዕ መወዳእታ ዝዕገስ ግና ክድሕን እዩ፣ ንነፍስኹም ብትዕግስትኹም ክተጥሪዋ ኢኹም ኢሉና ኣሎ። ስለዚ ትዕግስቲ እንተዘይብልካ ክትጠፍቕ ክትወድቕ ነፍስኻ ክትስእን ኢኻ ማለት እዩ። ካብዚ እንታይ ኢና ንርዳእ? ብኩሉ መሊእኻ ብሓንቲ ምጉዳል ማለት ብኩሉ ምጉዳል ማለት ምዃኑ እዩ ዝረዳአና። ክትወድቕ ከለካ ድማ ኩለንተነኻ እዩ ዝወድቕ። ሓዋርያ ቅዱስ ያዕቆብን ኣብቲ ምዕራፍ 2:10 እንታይ ፅሒፉልና ኣሎ? ንብዘሎት ሕጊ ሓልዩ ኣብ ሓንቲ ዝብድል ብኩሉ እዩ በደለኛ ዝኸውን። ኣይትዘሙው ዝበለ ኣይትቅተል ድማ በለ። ስለዚ እንተዘይዘሙካ እኳ ካብ እትቐትልሲ መፍረሲ ሕጊ ኢኻ ይብለና። ንብዘሎት ሕጊ ሓልዩ ኣብ ሓንቲ ዝብድል ብኩሉ እዩ በደለኛ ዝኸውን። እቲ ኣይትዘሙ ዝበለ ኣይትቕተል ድማ በለ። ስለዚ እንተዘይዘሙካ እኳ ካብ እትቐትልሲ መፍረሲ ሕጊ ኢኻ ይብለና። እግዚኣብሔር ኣምላኽ ስለ ቃላት ዝኸበረን ዝተመስገነን ይኹን። ስለዚ ድማ እዩ ነቲ መራሒ ናይ ቤተ ክርስቲያን ኤፌሶን ብካልእ ኩሉ ባህርያቱ ምሉእ ነይሩ ክነሱ ብሰሪ ምጉዳል ፍቅሪ ግና ኣብ ዓይኒ ኣምላኽ ውድቁን ዘይቅብልን ምዃኑ ዝተፈርዶ። ስለዚ እግዚኣብሔር ኣምላኽ ኩሉ ግዜ ብኩሉ ምሉኣት ክንከውን እዩ ዝደልየና። ብሓንቲ ነገር እኳ ክንጎድል ኣይደልና እሞ እዚ ኩሉ ኣለኒ ኢልና በቲ ዘለና ከይንምካሕ ጎደሎና ፈሊጥና ብንስሓ ናብ እግዚኣብሔር ክንምለስ ይግባአና። ክብርን ኣምላኽ ይኹን። ኣብ ሕጊ ምድሪ እውን ኣብዚ ናይ ዓለም እንተዳ ርኢና ዕድሚኡ ሙሉእ ሕጊ ዘኽበረ ሰብ ኣብ ለሰይ ኣብ መበል 80 ዓመት ዕድሚኡ እንተደኣ ሰሪቑ ካብ ተሓታትነት ነፃ የውፅኦን እዩ። ናይ ግድን ሕጊ ከም ዘፍረሰ እዩ ዝውሰድ፣ በቲ ሕጊ ዘፍረሰ መንገዲ ከዓ ፍርዲ ይወሃቦ ማለት እዩ። ንሕና እውን እንተኾና ኣብቲ ማሕበራዊ ሂወትና ገለ ኣቕሓ ወይ ድማ ኣገልግሎት ክንዕድግ ክንደሊ ከለና እቲ ንብረት ይኹን ኣገልግሎት ሓንቲ ጉድለት እኳ ክህልዎ ኣይንደልን ኣይንቕበሎን ከዓ ኢና። ሰማያዊ ሕጊ ግዳን ክንደያ ካብ ዝብሊፁ ቅኑዕን ግቡእን ዘይከውን። ስለዚ ብዝኾነ ይኹን ነገር ክንወድቕ ክንጎድል
እቲ ሰማያዊ ሕጊ እውን ኣይፈቅድልናን እዩ ሞ ነዚ ነገር እዚ ብከምዚ ክንርድኦ እግዚኣብሄር ይደልና። ስለዚ እዩ እምበር ቃል እግዚኣብሄር ብሓንቲ እኳ ከይንወድቕ ወይ ከይንጎዲ ዘጠንቅቐና እግዚኣብሄር ካብ ብሉይ ኪዳናት ሒዙ ካብ ወዲ ሰብ ፍፁምነት ከም ዝፅበ ሙሉኣት ክንከውን ከም ዝፅበ ይነግረና። ኣብ ምናልባት ኣብ ዘለዋውያን 11 ፍቅዲ 44-45 ከይድና ክንሪኦ ንክእል ኢና። ዘለዋውያን 19 ፍቅዲ 2 ክንሪኦ ንክእል ኢና። ኣብ ዘለዋውያን 20 ፍቅዲ 7 ክንሪኦ ንክእል ኢና። እንታይ እዩ ዝብል? ኣነ እግዚኣብሔር ኣምላክኩም ቅዱስ እዮ እሞ ንስኻትኩም ድማ ቅዱሳን ኩኑ ዝብል ቃል ኢና ነንብብ። ክብርን እግዚኣብሔር ኣምላኽ ይኹን። ጎደሎ ዝበሃል እግዚኣብሔር ኣምላኽ ኣይፈቱን እዩ። ዋላ እቲ ንመስዋእቲ ንምሕራር ዘቕርብዎ መስዋእቲ ብሙሉእ ሕንጣጥ ይኹን ኣበር ዘይብሉ መስዋእቲ ከቕርቡ እዩ ዝድለ ነይሩ። ገንሸል ንመስዋእቲ እንድሕር ዳኣ ከቕርቡ ኮይኖም ዝኾነ ኣብ ኣካላቱ ጎደሎ ዘለዎ ከቕርቡ እውን ኣይደልን እዩ ነይሩ። ስለ እግዚኣብሔር ኣምላኽ ብኩሉ እንተናና ሙሉኣት ኮይንና ክንቀርብ እዩ ዝደልየና እሞ ብምልኣት ክንመላለስ እግዚኣብሔር ይደግፈና። ኣብ ሓድሽ ኪዳን እውን እንተኾነ ጎይታና እንታይ ኢሉና ኣብ ማቴዎስ 5 ፍቕዲ 48 እምበኣርከ ይብል ከምቲ ሰማያዊ ኣቦኹም ፍጹም ዝኾነ ንስኻትኩም ውን ፍጹማት ኩኑ ኢሉ ባዕሉ ዝኣዘዘና ትእዛዝ ክንርኢ ንኽእል ኢና። እንታይ ይብለና? ከምቲ ሰማያዊ ኣቦኹም ፍጹም ዝኾነ ንስኻትኩም ውን ፍጹማት ኩኑ ኢሉ እግዚኣብሔር ኣምላኽ ብኩሉ ብፍጽምና ክንመላለስ ናብ ምልኣት ናብ ፍጽምና ገጽና ክንጓዓዝ ከም ዝደለየና ይምህርና። ክብርን ኣምላኽ ይኹን። እቲ እዚ ጎይታ እዚ እቲ ኩሉ ናይ ህይወትና ፈተነታት ከምዚ ኸማና ዝተፈተነ ድኻምናን ፍጥረትናና ፀቢቑ ዝፈልጥ ብድኻምና ክድንግጸልና ዝኽእል ጎይታ ዝተዛረቦን ዝኣዘን ቃል ምዃኑ ንክንዝንግዖ ኣይግባአን። ጎይታስ እንታይ ዓይነት ሰባት ምዃንና እቲ ንሓልፎ ስቀት ኣፀቢቑ ዝፈልጥ ኣምላኽ እዩ። ግን ከዓ ከምቲ ናይ ሰማይ ኣቦኹም ፍጹም ዝኾነ ንስኻትኩም ድማ ፍጹማን ኩኑ ኢሉ ትእዛዝ ይህበና ኣሎ። ክብርና ኣምላኽ ይኹን። ሃዋርያት እውን እንተኾኑ ኣብቲ መልእኽትታቶም ሃዋርያ ቅዱስ ጳውሎስ ይኹን ቅዱስ ጴጥሮስ ኣብ መልእኽትታቶም ኩሉ ኣበር መንቀብ ኢንታ ሕፍቲ ጉድለት ፅያት ዘይብልና ክንከውን እዮም ዝንምህሩና። ኣብ ቀዳማይ ቆሮንጦስ ምዕራፍ 1 ፍቅዲ 8 ከምዚ ዝብል ቃል ነንብብ፣ ንሱ ድማ ብመዓልቲ ጎይታና ኢየሱስ ክርስቶስ ብዘይ ኢንታ ክትኮኑ ክሳዕ መወዳእታ ከፅናዓኩም እዩ ይብለና። ንሱ ድማ ብመዓልቲ ጎይታ እታ ጎይታ ዝምፀላ መዓልቲ ብዘይ ኢንታ ኣበር ዘይብሉ ክትኮኑ እዚ ክሳዕ መወዳእታ ከፅናዓኩም ይብለና። ክብርን ኣምላኽ ይኹን። ኣብ መልእኽቲ ሃዋርያ ጳውሎስን ሰብ ፊልጲ እውን እንተኾነ ምዕራፍ 2 ካብ ፍቕዲ 14 ስጋብ 16 እንተ ደኣ ርኢና ከም ፍቓድ ኣምላኽ ነንብቦ። ፊልጲ ምዕራፍ 2 ካብ ፍቕዲ 14 ስጋብ 16 ንኸንቱ ከም ዘይጎየኹ ወይስ ንኸንቱ ከም ዘይፀዓርኩ ነቲ ቓል ህይወት ሒዝኩም በታ መዓልቲ ክርስቶስ ንትምክሕተይ ምእንቲ ክትኮኑ ኣብ ማእኸል እዚ ቄናንን ጠዋይን ወለዶ እዚ መንቅብ ዘይብሎም ግሩሃትን ሕፍቲ ዘይብሎም ውሉድ ኣምላኽ ኮይንኩም ከም ብርሃናት ኣብ ዓለም እተብርሁ ምእንቲ ክትኮኑ ንኩሉ ብዘይ ምጉርምራምን ብዘይ ምውልዋልን ግበርዎ ይብለና። ክብርን እግዚኣብሔር ኣምላኽ ይኹን። ኣብ ማእኸል እዚ ቄናንን ጠዋይን ውለዶ መንቅብ ዘይብሎም ግሩሃት ሕፍቲ ዘይብሎም ውሉድ ኣምላኽ ኮይንኩም ከም ምንታይ ከም ብርሃናት ኣብ ዓለም እተብርሁ ምእንቲ ክትኮኑ ንኩሉ ብዘይ ምጉርምራምን ብዘይ ምውልዋልን ግበርዎ ብና። እግዚኣብሔር ኣምላኽ ስለ ቓላቱ ዝኸበረን ዝተመስገነን ይኹን። እምበኣር ጎይታ እንታይ እዩ ዝድልየና? መንቅብ ዘይብልና ግሩሃት ከም ብርሃናት ናይ ዓለም ንስኻትኩም ብርሃን ዓለም ኢኹም ጨው ምድሪ ኢኹም ተባሂሉ ተጻሒፍልና ኣሎ። እሞ ነዚ ብርሃን እዚ ዶ ነብሮ ከለና ህይወትና ብክርስቶስ ኣቃኒና ክርስቶስ እንዳሸተተ
ብርሃን ኣምላኽ እነብርህ ኮይና ዶ ንርከበልናስ ወይስ መጉረምሮምቲ ተወላወልቲ ኣይ ዝሑል ኣይ ውዒ ኮይና ኣለና? እዚ ናይ ብሓቂ ክንፍትሾ ዝግባአና ነገር እዩ። እግዚኣብሔር ኣምላኽ ከምቲ ንሱ ዝደልዮ ኮይና ክንዓየሉ ብመንፈሱ ይደግፈና። ተመሳሳሊ ዝኾነ ሓሳብ እውን ኣብ ቀዳማይ ተሰሎንቄ ምዕራፍ 5 ፍቕዲ 23 ንረክብ። ቀዳማይ ተሰሎንቄ ምዕራፍ 5 ፍቕዲ 23 ኣምላኽ ሰላም በዓሉ ከዓ ንኩለንተናኸም ይቐድሶ በቲ ምጽአት ኢየሱስ ክርስቶስ ብዘሎ መንፈስኩምን ነፍስኹምን ስጋኹምን ብዘይ መንቅብ ክርከብ ይተሓለሉና። ክብሪ ንእግዚኣብሔር ኣምላኽ። እዚ ትእዛዝ ኣምላኽ እዩ፣ ትእዛዝ እግዚኣብሔር ኣምላኽ እዩ። መንፈስኩም ነፍስኹምን ስጋኹምን ብዘይ መንቅብ ክርከብ ይተሓለው መዓስ በቲ ምጽአት ኢየሱስ ክርስቶስ። ነዚ ኢና እምበኣረይ መዓልታዊ ሂወትና ክንፍትሽ ዝግባአና። ጎይታ ዝመጽሉ መዓልቲ ኣይንፈልጦን። ብምጽአት ጎይታ ግን እንታይ ክንከውን ኣለና? መንቅብ ዘይርከበና ውሉድ ኣምላኽ ኮይና ክንርከብ፣ ጉድለት ዘይብልና ብኩሉ ሙሉኣት ኮይና ፍጹማት ኮይና ክንርከብ ቃል እግዚኣብሔር ይምዕልና። ክብርን እግዚኣብሔር ኣምላኽ ይኹን። ሐዋርያ ቅዱስ ጴጥሮስ እውን ኣብቲ ካልኣይ መልእኽቱ ምዕራፍ 3 ፍቕዲ 14 ስለዚ ከዓ ይብለና ኣቱም ፍቑራተይ ነዚ እናተጸቢኹም ማለት ንምጽአት ጎይታ እናተጸቢኹም ሲ ብዘይ ነውርን ብዘይ መንቅብን ብሰላም ኣብ ቅድሚኡ ክትርከቡ ተጋደሉ። ክብሪ ንኣምላኽ ይኹን። በታ ምጻት ምምጻእ ጎይታ እናተጸበኹም ምምጻእ ጎይታ እናተጸበኹም ሲ ብዘይ ነውርን ብዘይ መንቅብን ብሰላም ኣብ ቅድሚኡ ክትርከቡ ተጋደሉ ብለና ኣሎ። ክብሪ እግዚኣብሔር ኣምላኽ ካብ ነውርን መንቅብን ተሓሊና፣ ካብ ሓጢአትን ፍረ ሓጢአትን፣ ካብ ረሲእነትን ተሓሊና ምምጻእ ጎይታ ንጽበ ኮይና ክንርከብ እግዚኣብሔር ኣምላኽ ብቓሉ ገይሩ ይምህርና ኣሎ። ክብሪ ንኣምላኽ ይኹን። እግዚኣብሔር ዝተመስገነ ይኹን። ኣብ ኤፌሶን ምዕራፍ 4 እውን ሃዋርያ ቅዱስ ጳውሎስ ንሰብ ኤፌሶን ኣብ ፀሓፈ መልእኽቲ ኤፌሶን ምዕራፍ 4 ካብ ፍቕዲ 21 ስጋብ 20 ስጋብ 32 እንተረኣርኢና ከም ዝብል ቃል ነንብብ። እታ ሓቂ ኣብ ኢየሱስ ከም ዘላ ሰሚዕኹማን ኣብኡ ተማሂርኩማን እንተኮንኩም ሲ እታ ሓቂ ኣብ ኢየሱስ ከም ዘላ ሰሚዕኹማን ኣብኡ ድማ ተማሂርኩማን እንተኮንኩም ሲ ነቲ ቀደም እተመላለስኩምሉ ብትምኒት ስሕተት ዝጠፍአ ኣረጊት ሰብ ጠንጢጥኩም በቲ ናይ ኣእምሮኹም መንፈስ ክትሕደስ እሞ እቲ ብናይ ሓቅን ጽድቅን ቅድስናን ብመልክዕ ኣምላኽ እተፈጥረ ሓድሽ ሰብ ልበስዎ ብለና። ስለዚ ከዓ ንሓሶት ኒዮ ብልዎ ኣካል ሓድሕ ዲና እሞ ነፍሰ ከፍ ምስ ብጻዩ ሓቂ ተዛሪቡ ኮርዩ ሓጢአት ከዓ ኣይትግበሩ ኣብቲ ኩራኹም ፀሓይ ኣይትዕረግኩም ንዲያብሎስ ከዓ ስፍራ ኣይትሃብዎ። እቲ ዝሰረቀ ነቲ ስኡን ዘማቐሉ ምእንቲ ክህልዎሲ ጽቡቕ እናገበረ ድኣ ብእዳዊ ጻዕር እምበር ደጊምሲ ኣይስረቕ። እቲ ንሰማዕቱ ንበረኸት ዝኸውን ምህናፁን ዘድሊ ሰናይ ዘበለ ዘረባ ድኣ ተዛረቡ እምበር ዘይጠቅም ዘረባስ ኣብ ኣፍኩም ኣይውፃእ። ነቲ ንመዓልቲ ምድሓን እተሓተምኩምሉ ናይ ኣምላኽ መንፈስ ቅዱስ ኣይተግህቦ ብዘሎ መርርን ነድርን ኩራን ታዕታዕን ፀርፍን ምስ ኩሉ ክፍኣት ዘበለ ኸባሃትኩም ይርሓቅ። ግና ኸ ከምቲ ኣምላኽ ብክርስቶስ ይቕረ ዝበለልኩም ንሓርሒድኩም ተለዋህትን ተደናገፅትን ኮይንኩም ይቕረ ተባሃሉ ይብለና። ክብርና ኣምላኽ ይኹን። ብክርስቶስ ዝነብር ሓድሽ ህይወት ክህልወና እቲ ብሓጢኣት ዝተቋማጠ ሰብነትና ኣልጊስና ብመንፈስ ክንህነፅን ክንዓብን ይግባአና። ክብሪ ንእግዚኣብሔር ኣምላኽ ይኹን። ዲያብሎስ ስፍራ ኣይትሃብዎ። ነቲ ኣቦ ሓጢኣት ዝኾነ ነቲ ከውድቐኩም ዝቃለስ ዲያብሎስ ስፍራ ኣይትሃብዎ። ነቲ ብመዓልቲ ምድሓን ከዓኒ እተሓተምኩምሉ ናይ ኣምላኽ መንፈስ ኣይተጉህዎ ብለና ኣሎ። ነቲ መዓልቲ ምድሓን ተሓተምናሉ ናይ ኣምላኽ መንፈስ ቅዱስ ኣይነግዮ ሓዊ መንፈስ ቅዱስ ኣይተጥፍኡ ዝብል ቃል ኣለና። ኣብ ውሽጥና ተሓቲምናሉ ዘለና መንፈስ እግዚኣብሔር ይጉሂ ከይህሉ ርእስና መዓልታዊ ብቓል እግዚኣብሔር ክንፍትሾ ይግባአና። ከየባትኸና ክንፅሊ
منفس كنطفئ ايجبأنني اب قدامك سلونك يهم يجلنا على حمشتي فدا 17 19 ده يبلنا خيب باتكم تصلي منفس دمه هيتطفو اتي بمعالت مدحان استحاتنا لهم منفس قدوس اتي جواهينا زي نقرنا زي فدل زردأ منفس قدوس اتي قنع من قد خبرنا استهابنا منفس قدوس اتي قال سمهارنا يخي ذكرنا استحاتنا له اوشتنا زي لهم منفس قدوس اقوهينا خاوشتنا الجيسو خيهيلو رأسنا خنفتش بزي رفدزي زابير اي نقرنا له كبرنا املاح يخون ካልእ ኣምላኽናን መድሓኒናን ጎይታናን ኢየሱስ ክርስቶስ እውን ትእዛዝ ጥራይ ኣይኮነን ሂብና ትእዛዝ ጥራይ ኣይኮነን ሂብና እንታይ ደኣ መታን ፍጹማት ክንከውን እቲ ፍጹም ኣምላኽ ፍጹም ሰብን ዝኾነ ጎይታ ነቲ ክቡር ደሙ ኣፍሊሱ ነፍሱ በጃና ኣሕሊፉ እዩ በዚ ክቡር ደም ጎይታ ስለ ዝነፀና ድማ እዩ ካብ ውድቀትን ርክሰትን ተሓሊና ደው ምባልና ከነረጋግፅ ዝግብአና ነዚ ዝተቐበልናዮ ፀጋ ኣምላኽ ብግቡእ ንጥቀመሉን ንርድኦ እንተደኣ ሃሊና ህይወትና ክንፍትሽ ይግባአና እግዚኣብሔር ኣምላኽ ስለ ቓላቱ ዝኸበረን ዝተመስገነን ይኹን ኣብ ዕብራውያን ምዕራፍ ትሸዓተ ዕብራውያን ምዕራፍ ትሸዓተ ፍቕዲ 13ን 14 እንታይ ዝብል ቃል ለንብብ ስለዚ ደም ዲበላታትን ኣራውሕን ሓመኩሽትን ኣርሑን ኣብቶም ዝረኸሱ ተነፂጉ ንምፅራይ ስጋ ዝቅድስ ካብ ኮነስ ይብል ደም ክርስቶስ ብናይ ዘለኣለ መንፈስ ገይሩ ርእሱ ብዘይፅያፍ ንኣምላኽ ዘቕረበ ግዳ ንስኻትኩም ንህያው ኣምላኽ ከተገልግሉ ክንደይ ኣዝዩ ንሕልናኹም ካብ ሙት ግብሪ ዘየንፅሆ ይብልና ክብሪ ንኣምላኽ ይኹን ስለዚ ይብልና ደም እንስሳታት ኣብቶም ዝረኸሱ ተነፂጉ ንምፅራይ ስጋ ዝቅድስ ካብ ኮነስ ደም ክርስቶስ ግዳ ብናይ ዘለኣለ መንፈስ ገይሩ ርእሱ ብዘይፅያፍ ንኣምላኽ ዘቕረበ ግዳ ንስኻትኩም ንህያው ኣምላኽ ከተገልግሉ ክንደይ ኣዝዩ ንሕልናኹም ካብ ሙት ግብሪ ካብ ሓጢኣት ዘየንፅሆ ብልና ኣሎ ክብሪ ንኣምላኽ ይኹን ስለዚ ብደም ክርስቶስ ዝተዓደግና ምኳንና ንድሕር ዳኣ ተረዲእና ነዚ ነገር እዚ ናይ ብሓቂ ክነዝተብህለሉ ይግባአና ክንደይ ኣዝዩ ንሕልናና ካብ ሙት ግብሪ ከንፅሆ ካብ ሓጢኣት ከንፅሆ ከምዝኽእል ድሕር ዳኣ ተረዲእና ካብ ሓጢኣት ክንርሕቕ ንሓጢኣት ክንመውት ኣይክንሽገር ኢልና ማለት እዩ እቲ ካብ ሓጢኣት ዘንፅሃና ደም ክርስቶስ ምዃኑ ተረዲእና ንሓጢኣት ድማ መዓልታዊ ክንመውት ብንስሓት ሓፂብና ፀሪና ክንርከብ ድማ እግዚኣብሔር ኣምላኽ ይደልየና ክብርና ኣምላኽ ይኹን ሃዋርያ ቅዱስ ዮሃንስ እውን እቲ ኣብ ክርስቶስ ዝነብእ ዘበለ ኩሉ ሓጢኣት ኣይገብርን እዩ ነፍሰ ከፍ ሓጢኣት ዝገብር ንክርስቶስ ኣይረኣዮን ኣይፈልጠን እውን ዲያብሎስ ካብ መጀመርቲ ሓጢኣት ይገብር እሞ ሓጢኣት ዝገብር ካብ ዲያብሎስ እዩ ወዲ ኣምላኽ ከዓ ግብሩ ዲያብሎስ ምእንቲ ከፍርስ ኢሉ እዩ ተገልፂ ካብ ኣምላኽ ተወልደ ዘበለ ኩሉ ዘርኡ ባህሪኡ ኣብኡ ይነብር እሞ ሓጢኣት ኣይገብርን እዩ ካብ ኣምላኽ ስለ ዝተወልደ እውን ሓጢኣት ክገብር ኣይኮነሉን እዩ ብምባል ይገልፀልና ኣብ ዮሃን ቀዳማይ መልእኽቲ ዮሃንስ ምዕራፍ 3 ካብ ፍቕዲ 4 ስጋብ 9 ዘሎ እንተ ደኣ ኣንቢብና ማለት እዩ ክብርን እግዚኣብሔር ኣምላኽ ይኹን እንታይ ይብለና ኣሎ እቲ ኣብ ክርስቶስ ዝነብር ዘበለ ኩሉ ሓጢኣት ኣይገብርን እዩ እሞ ብክርስቶስ እዩ ዝቃነ ዘሎ ሂወትና ክርስቶስ እዩ ብሂወትና ዝነብር ዘሎ ከምቲ ሃዋርያ ቅዱስ ጳውሎስ ንዓይ ሂወተይ ክርስቶስ እዩ ምሟት ድማ ረብሓ እዩ ዝበሎ ብግቡእ እቲ ዝነብሮ ዘሎ ሂወት ብክርስቶስ ዝረኸቦ ሂወት ምዃኑ ዘዝተባሃለ ንሕና ድማ ሂወትና ክርስቶስ እዩ ኢልና እምብን ሓጢኣት ኢልና ሕራይ ንፅድቂ ኢልና ብፅድቂ ንመለስ ክንከውን ይደልየና ክብሪ ንእግዚኣብሔር ኣምላኽ ይኹን እቲ ብሕልንኡ ንሕልንኡ ብደም ክርስቶስ ካብ ሞት ግብሪ ኣንፂሁ ዘፃዕደወ ሰብ ሂወት እንታይ ክምስል ከም ዝግብኦ ብንፅር ኣቐሚጡልና ኣሎ ሃዋርያ ቅዱስ ጳውሎስ ቅዱስ ዮሃንስ ማለት እዩ እንታይ እዩ ኢሉና ዘሎ እቲ ኣብ ክርስቶስ ዝነብር ዘበለ ሓጢኣት ኣይገብርን እዩ ነፍሰ ከፍ ሓጢኣት ዝገብር ንክርስቶስ ኣይረኣዮን ኣይፈልጦን ኣብ ሓጢኣት እንተደኣ ንነብር ኣለና ክርስቶስ ዝፈልጦ ክንብል ንፈልጦ ኢና ክንብል ኣይንኽእልን ኢና ዲያብሎስ ካብ መጀመርቲ ሓጢኣት ይገብር እዩ እሞ ሓጢኣት ዝገብር ካብ መን እዩ ካብ ዲያብሎስ
ወዲ ኣምላኽ ከዓ ግብሪ ዲያብሎስ ምእንቲ ከፍርስ ኢሉ እዩ እተገልፀ ካብ ኣምላኽ እተወልደ ዘበለ ኩሉ ባህርኡ ኣብኡ ይነብር እዩ እሞ ሓጢኣት ኣይገብርን እዩ ካብ ኣምላኽ ስለዘይ እተወልደ እውን ሓጢኣት ክገብር ኣይኮነሉን እዩ ይብለና ኣሎ እሞ ውሉዳት ኣምላኽ ምዃንና እነረጋግፀሉ መንገዲ ካብ ሓጢኣት ምስ እንሕሎ ሓጢኣት ምስ ዘይንገብር እዩ እሞ ንሓጢኣት እምቢልና ንፅድቂ ክንትንስእ ይግባአና። ስለዚ ሓጢኣት ምግባር ምስ ንጉስ ትንሳኤ ዝኾነ ክርስቶስ ዕርክነት ወይ ዝምድና ንገብር ኣለና ማለት እዩ። ሓጢኣት ምስ እንገብር ግን ብኣንጻሩ ምስቲ ድርቡይን ውድቕን ዝኾነ ዲያብሎስ የተዓራርኸና ከም ዘሎ ተረዲና ንሓጢኣት መዓልታዊ ሞይትና ንፅድቂ ክንትንስእ ይግባአና። እግዚኣብሔር ኣምላኽ ስለ ቃላቱ ዝኸበረን ዝተመስገነን ይኹን። በዚ ምበኣር ነፍሲ ወከፍ ብቲ ንመሃሮ ሂወትና እንዳፈተሽና ክንከይድ ናይ ንስሓ ሂወት መዓልታዊ ብንስሓ ክንመላለስ ንእግዚኣብሔር ዘየስምር ነገራት ኣብ ውሽጥና ክህሉ እንዳፈተሽና ክንከይድ እግዚኣብሔር ኣምላኽ ይደግፈና። እግዚኣብሔር ኣምላኽ ስለ ቃላቱ እጅም ብድጋሚ ዝኸበረን ዝተመስገነን ይኹን። እግዚኣብሔር ስለ ዝፈተነና ነዚ ስቡሕ ማኣዲ ኣዳልዩ ንግሆ ንግሆ ይምግበና ኣሎ እሞ በዚ ሂወትና ክንፍትሽ እግዚኣብሔር ኣምላኽ ይርዳእና። ሰማዕናዮ ኣብ ልብና ሕድሮ ሰሚዕና 30 60 100 ክንፈሪ እግዚኣብሔር ኣምላኽ ይደግፈና። ክብርን ኣምላኽ ይኹን። ሓንቲ ሓንቲ ኣባህላ ኣላ ናይ ኣቦና ቀሺ ዶክተር ፍፁም ብርሃን ዝበላ ክርስትና ናብራ እዩ ይብለና፣ ክርስትና ሓዳር እዩ፣ ክርስትና ሂወት እዩ፣ ተረፍ ነገር ግና ኣይኮነን ይብለና። ክርስትና ናብራ እዩ፣ ክርስትና ሓዳር እዩ፣ ክርስትና ሂወት እዩ፣ ተረፍ ነገር ኣይኮነን። እግዚኣብሔር ኣምላኽ ተመስገነ ይኹን። ወ ነቲ ክርስትና ክንነብረሉ ናይ ብሓቂ ክርስትያን ኮይንና ክንነብር ይግባአና እዩ። ተረፍ ነገር ከም ዘይኮነ ተረዲእና ዘለዓለማዊ ሂወት ክንወርስ እግዚኣብሔር ኣምላኽ ስለ ዝደሊ ነዚ ከዓኒ ትጉሃትን ለባማትን መስተውዓልትን ኮይንና ክንርከብ እግዚኣብሔር ኣምላኽ ይደግፈና። ክብርን ኣምላኽ ይኹን። ኣብዚያ ወዲእ ኣለኹ ንፀሎት ኬድና ንዓፅወና። እግዚኣብሔር ኣምላኽ ነመስግነካ፣ ንባርኸካ፣ ንቅድሰካ ኣለና። ቅዱስን ህያውን ዝኾንካ ዘለኣለማዊ ኣምላኽና እንሆ እጅ ድማ እግዚኣብሔር ኣምላኽ ብቓላትካ ክተለብምና፣ ክትምዕደና፣ ክትክስፅና፣ ክትምህረና ስለ ዝፀናሕካ ጎይታ ነመስግነካ ኣለና። እግዚኣብሔር ኣምላኽ ነዚ ዝምሃርካና ትምህርቲ ኣብ ልብና ክንኣቕሮ ክንነብረሉ ብእኡ ውሽጥና ክንፍትሽ ርእስና ክንምርምር እግዚኣብሔር ኣምላኽ ናብኻ ክቅርበና ካብ ኩሉ ሕማቅ ዘብለ ነገር ተሰዊርና ጎይታ እግዚኣብሔር ኣምላኪ ሓሳብና በቲ ሰማያዊ ዝኾነ ነገራት ክቃነ ጎይታ ክትረዳእና ንልምን ኣለና። እግዚኣብሔር ኣምላኽ ንስኻ ስለ ዝፈተኻና ፍቅርኻ ኣባና ስለ ዝበዝሐ ጎይታ እግዚኣብሔር ኣምላኽ ከምዚ ጌርካ ኣኪብካ መታን ከይንጠፍእ እግዚኣብሔር ኣምላኪ ስለ ዝደገፍካና ስለ ዘለበምካናን ንምስግነካ እሞ ነዚ ዘለበምካና ቃል ድማ ክንዓቅሮ እግዚኣብሔር ኣምላኪ እቲ መንጣሊ መፂኡ ከይወስደልና እግዚኣብሔር ኣምላኪ ብኡ ክንሕደስ ክንፀሪ ክንነፅህ ብቓልካ እግዚኣብሔር ኣምላኪ ዝፀረና ኮይና ክንርከብ እግዚኣብሔር ኣምላኽ ነቲ ግበርዎ ዝበልካና ክንገብር ነቲ ኣይትግበሮ ዝተባሃለና ነገር ኩሉ ድማ እግዚኣብሔር ኣምላኪ ካብ ከምኡ ክንሕሎ ብኩሉ ክትድግፈና ንልምና ኣለና። ብቓልኹም ብግብሪ እትገብሮ ዘበለ ብስም ኢየሱስ ክርስቶስ ግበሮ ብኡ ድማ ንእግዚኣብሔር ኣቦ ኣመስግኖ ዝብል ቃል እግዚኣብሔር ኣምላኪ ኣብ ልብና ክንቆጥቆ ጎይታ ብኩሉ እንትናና ንዓኻ ዘስምር ሂወት ክህልወና ንስኻ ክትረዳእና ንልምና ኣለና። ብዘይ በኣይ ሓንቲ ነገር ክትገብሩ ኣይትኽእሉን ኢኹም ኢልካ ኒኣኻሞ ንስኻ ኣብ ሂወትና ንጊስካ መንገድታትና ኩሉ ክተቐንዕ እግዚኣብሔር ኣምላኪ ክሳብ መወዳእታ እሙናት ኮይንና ፅኒዕና ክንነብር እግዚኣብሔር ኣምላኪ እቲ ኣብ ሃዋርያት ዘፈስካዮ መንፈስ ኣባና ኣብዚ ጉባኤ እዚ እውን ኣፍሶሞ ብኡ ተጊህናን ፀኒዕናን ተቢዕናን እግዚኣብሔር ኣምላኽ ክሳብ መወዳእታ ኣሰርቶም ንዓኻ ዘስምሮ ቅዱሳን ክንክተል ጎይታ ክትረዳእና ንልምን ኣለና። መንፈስካ ኣባና ኣብዚ ከፍስሶ መዓልትና ባርኽ፣ ሂወትና ኩሉ ባርኽ። ብስም ሓደ ፍቅር ወድኻ ኢየሱስ ክርስቶስ ናዝራዊ ስም ኣሜን። ከምቲ ዝመሃርከና ንገርና ንፅዋዓካ ውን ብቑዓት ግበረና። ኣብ ሰማያት ትነብር ኣቦና ስምካ ይቀደስ፣ መንግስትካ ትምፃእ፣ ፍቓድካ ከምቲ ኣብ ሰማይ ከምኡ ድማ ምድሪ ይኹን። ናይ ዕለትን ጌራና ሎሚ ሃበና ሕና ዝበደሉና በደሎም ከም ዝሓደግናሎም በደልና ኣበሳና ተገልና ካብ ኩሉ ክፉእ ዘበለ ነገር ኣድሕነና እምበር ኣብ ፈተና ኣይትእትወና መንግስትን ሓይልን ክብርን
ምስጋናን ንዘዓለም ናትካ እሞ ኣሜን። ሰላም ቅዱስ ገብርኤል በልኣከ ኦግስቴ ማርያም ሰላም ለቺ ድንግል በህልናቺ ወድንግል በስጋቺ እመእግዚአብሔር ጻብኦ ሰላም ለቺ ብሮክቲ ኣንቲ ማነስ ብብርክ ፍሬከርስቺ ተፈሲ ፍስት ኦም ልተጸጋ እግዚአብሔር ምስለቺ ሰአሊ ወጸልዩ ምህረተ ብእንቲ ኣነ ሃበ ፍቁር ወልድቺ ኢየሱስ ክርስቶስ ከመይ ይስረልኒ ኣጠብኒ ወዲ ኣለኹ ክብርን ኣምላኽ ይኹን ተባርኸን ዝተቐደሰን መዓልቲ ይግበረልና ሰሎምን ሓወይ